pas belajar bunyi. Apun endai kepet endai jaga nuri. Pasal dengan cenu tau. ሰላም ሰላም ወደ ኪራ ሪአክሽን ቤተሰብ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን። ዛሬም እንግዲህ ኮሜንት ላይ በጠየቃችሁ መሰረት ሊል ቡራ ሁሌ ወይን የሚል ሙዚቃ አውጥቷል። እሱ ላይ ሪአክት እናደርጋለን። ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ ቻናሉን ያበረታቱ። ቀጥታ ወደ ቪዲዮ። በስመ አብ አገባባዩ ነው ያለ ወይኔ ምናምን ነገር ሁሌ የሆነ በጣም አሪፍ ነው የገባበት መንገድ በጣም ተመችቶኛል እና አኒሜሽኑ ደግሞ አይ ቲንክ እንትን መሰለኝ የሆነ ቪዲዮ ጌም ነገር ሆኖ እሄ ምንድነው ጌሙ ጠፋብኝ ስሙ ጂቴ መሰለኛ By the way, he gave me a damn on me, but any PC graphics, so I should have mentioned it. Ciao, Tobacca. And then a melody, me, you know, and I'm the Yavi Ball game. You own a reality to me as I have to a county. A real no trash man is no, a real no game. I'm a slim si gender. But I'm going to defeat my Joe Taker, mean game. Bozani. And it's a tawani, yes, one queen in the Matrabodani, and the Tachoka. Do you not to suffer on a weather like the Alaklakin Shah? Urakanaka, Macharasha, Makono, Marisha, Matanda, Liberty, Marisha. ቡራንከ ነካካ መጥፎ ነው መድረሻ ተሞታለ ሁሌ በደሪል መዶሻ መዶሻ ከባር ነው ከባር በስማ ድሪል ነው ሁሌ ፖዚቲቭ አጥብቀ ሁሌ ዳርክነስ ነው ድሪልስ ከሆነ ድረስ በቃ ፖዚቲቭ ነገር አልዘፍንም ነው why ከነ አንዳንዴ ደግሞ ስታዩት የሆነ ሁሌ ፖዚቲቭ የሆነ ዳርክነስ ነገር ሲሆንም ይደብራል ለሰው የሆነ ኢንተረስት ዳይሬክት አሁን እንንተላን ካያችሁ ለጄቢሊ ለሮባ ምናምን አንዳንድ አሉ የሆነ ኔጌቲቭ ፖዚቲቭ ነገር የሚከቱ ማለት ነው ሞቲቬሽናል ምናምን አንዳንድ ብዙ እንትን ድሪል ራፐሮች አሉና ሁሌ ዳርክነስ ነው እኮ እንትን ነው በብዛት እናቃለን ግን ሁሌ ሲሆን ደግሞ ሰው ይሰለቻል የሆነ ኢንተረስት ዳይሬክት ግን ቡራ ያያለን ያለው ምንድነው ፖዚቲቭ አጥብቅ ነው በቃ ሁሌ ዳርክነስ ነው ነገር ነው እና ዳርክነስ የምትፈልጉ ሰዎች እንግዲህ ሁሌ የቡራን ሪኮማንድ ዳረጋችኋለሁ ግን ማለት ነው ቡራ በጣም ተሻሽሏል ፍሎ ላይ ምናም በጣም ተሻሽሏል እና የዘፈነውና የግራፊክስ የተጠቀመው እንትን የጌሙ በጣም ሄዶለታል በጣም ከሚዘፈነው ጋር ሄዶለታል ፍሎ ያበደ ነው ቢቱ ተመችቶኛል እንደውም እስካሁን ከሰራቸው አይ ቲንክ ይሄ ተመችቶኛል ለኔ ማለት ነው ቦዘኒ And it's a tawani, yes, one queen in the Matrabodani, and the Tacho Papa. Do you not to suffer on a Walla Raki, Alaklakin Shah? Muran Kalagaka, Macharasha, Makono, Marisha, Matala, Liberty, Marusha, Yastanaka, who get the end of the Kuik of Ferrilla Tagada, who bought the Kuku, Kandu, Madani, who guys are Ramil Rotan. በስማም ካንድብርቱ ሁለት መዳኒቱ ነው ጋይሰራም የድሩ ተረቱ ምናል አይ ቲንክ እኔ መስለኛል ወይም ስሙክነ ወይም ደሞ እንትና ነው ልጄ ነው በቃ ከሁለቱ አልፍም እና እንግዲህ ይሄንን ይመስላል እንግዲህ የሊልቡራ ቪዲዮ ሁሌ ወይኔ ብሏል ወይኔ ሚሎ ፓርት ግን ተመችቶኛል እሱ እንትኑ ማለት ነው ለዛሬ ነበረን ቪዲዮ እንግዲህ ይሄንን ይመስላል ዘናፈታ እንደላችሁ ተስፋ አድርጋለሁ ወደ ሬቲንግ ስንሄድ
ቢት ተመችቶኛል ፍሎ ተመችቶኛል የተጠቀመው የግራፊክ ስንት ተመችቶኛል ጌሙ በጣም ሄዶለታል በቃ እና እንደምታዩት ምንም በቃ ሪል ነው የሚመስለው ጌሙና ሌላ ምንድነው ግጥሞቹ ምን አሪፍ ናቸው የተጠቀማቸው ግጥሞች ምናምን አሪፍ ነው ለዚህ ክሊፕ ነው ከ10 7.8 ሰጥቻለሁ እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ